السلام عليكم ورحمة الله تعالى وبركاته. ودنا يتكبر رجوع جانا لبيت سبوش نديت ناتشو نيقو السلام الحمد لله نانت نديت ناتشو دانا ناتشو اي نا جانا لديسيو ناتشو جانا لي سبسكرايب عدر كوني لاتشو على ودوش انا زاني دمو ان شاء الله يوخ طفشي كرم يالهي قن وانا فكر دمو ماتو تشالوهي مالسلو انا انت السبران يقبهو تكاتشو عليه ودوش يعني مثلا مالتنا وانت السبرة دمنا سلامتا مالت زنابو يستجرا مالتنا نا انت اتين داي بسبس ايا سبس سبقين يناو لاشو عالو نيا انا رزق يازل انا يازل زنا والله يستنى مالستنا ودوش انا جس حبارة وين ما قدو لك اوام تزداد لباش لجوش اندو مستاو شيء هنا المالسنا المكنيات المارا واقر كمان بطاط بسيط يادق نبات هو تاجن سلانا بارا مالسنا وانجا سبرا انا اركتا نياني بزو تاجن مالسنا وندا من نستاوس انا زناوون يتشكال عدم كنينا ومالسنا ما قدون ودي انتلا مسطا مالسنا ومكنيات مهم بتاوتوس ያላው ላይ ምንም ነገር እንተሰላል የለም ዝናቡ እንደያበሰልሶ ማለት ነው እና ደግሞ እስኪ ሀባይ ፊላ ማለት ነው በባለፈው በለቀቁት ቪዲዮ ላይ ብያለሁ ሞኒ የተነሳባችሁ ልጆች ተመለሰላችሁ ወላ እንዴት ነው ነገሩ ማለት ነው ሞኒ ተነሳ ማለት ያው ማስተዋቂያ እንድታይልን አይሆንም ወይንም ማስገባት አንችልም ወይንም ደግሞ ገንዘብ ቆጠራ ላይ የለም አይደለም ማለት ነው እና እስኪ እሱ ተበላሽቶባችሁ እየተስተካከለላችሁ ልጆች ካላችሁ እስኪ አናግሩኝ ማለት ነው በሂደት እንደሚስተካከል እርግጠኛ ነኝ ተስፋ ይቆረጥም በማንኛውም ነገር ላይ አንድ ነገር ሳይደከም ሳይለፋ ቆም ነገር ደረጃ እንደማይደረስ ሁሉ ይሄም ያው ብዙ ልፋትን ስላሳለፍን ማለት ሞኒ ለመሆን 4000 ሰዓት 1000 ሰብስክራይብ ያስፈልገናል ማለት ነው እና ብዙ ድካም አለው ስለዚህ ያንድ ካማችንም ደግሞ ባንድ ግዜ ተስፋ አቆርጠን እንዳንቀመጥ የሚያደርገን ነገር ቢኖር ማለት ነው ተስፋ ለመቁረጥ ተስፋ ሳይቆርጡ መስራት ማለት ነው እና አሁንም እንደዚሁ እኔም ራሱ እንደዚሁ ማለት ስለተበላሸ አሁንም ድረስ ትንሽ ይቀረዋል አልተስተካከለም ማለት ነው እና በሂደት ደግሞ ሁሉም እንደምስተካከል እርግጠኛ ነኝ እና እና ደግሞ ከበፊቱ አሁን የምጣው የዩቲዩብ አድሱ ፍክ እንዴት ነው
ብዙ ነገራቶችን ቀያይሯል። ብዙ ነገራቶችን እየቀያየረ ነው፣ ህጉ እየተቀያየረ ነው። እና ያ ያገራ ምናልባት ተስፋ የማስቆረጥ ሊኖር ይችላል፣ ግን ተስፋ ይቆረጥ ብዬ ነው የማምነው በእኔ ማለት ነው። እና ጠንክራችሁ ስሩ እላችኋለሁ ውዶች። ሰው ከሰራ ይለወጣል ማለት ነው፣ የሰራ አያጣም። ስለዚህ በርቱ ተበራቱ እያልኳችሁ ነው ያለሁት። አሁን እኮ ይሄን ልምረጠው ብዬ ዝናቡ የመጣ እንደሆነ ቅጠላቅጠሉ